ማሊየ ማሊየ ዘሰለሞን ምዕራፍ አንድ። ከመዝሙር ሁሉ የሚበልጥ የሰለሞን መዝሙር። በአፉ መሳመሳመኝ ፍቅሬ ከወይን ጠጅ ይልቅ መልካም ነውና፣ ዘይት መልካም መዓዛ አለው፣ ስምህ እንደሚፈስ ዘይት ነው። ስለዚህ ደናግል ወደዱ። ሳበኝ፣ ካንተም በኋላ እንሮጣለን። ንጉሡ ወደ ቤቱ አገባኝ፣ ባንተ ደስ ይለናል፣ ሐሴትም እናደርጋለን። ከወይን ጠጅ ይልቅ ፍቅር እናስባለን፣ በቅንነት ይወደዋል። እናንተ የኢትዮጵያ ቆነጃጅት ሆይ፣ እኔ ጥቁር ነኝ፣ ነገር ግን ውብ ነኝ፣ እንደ ቄዳር ድንኳኖች፣ እንደ ሰለሞን መጋረጃዎች። ፀሐይ መልኬን አክስሎታልና ጥቁር ስለሆንኩ አትዩኝ። የእናቴ ልጆች ተጣሉኝ፣ የወይን ቦታዎችንም ጠባቂ አደረጉኝ። ነገር ግን የኔን ወይን ቦታ አልጠበቅኩም። ነፍሴ የወደደች አንተ ንገረኝ፣ ወዴት ታሰማራለህ? በቀትርስ ጊዜ ወዴት ትመስጋለህ? ስለምንስ ከባልንጀሮች በንጎች በኋላ ቅበዘበዛለሁ? አንቺ በሴቶች ዘንድ የተዋብሽ ሆይ፣ ያላወቅሽ እንደሆነ የመንጎቹ ፍለጋ ተከትለሽ ውጪ። የፍየል ግልገሎችሽንም በረኞች ድንኳኖች ላይ አጠገብ አሰማሪ። ወዳጄ ሆይ፣ በፈረሱ ሰረገላ እንዳለ ፈረስ መሰልኩሽ። የጉንጭሽ ውበት በከበረ ሉል፣ አንገትሽን በእንቁ ድሪያ ማለር ነው። ባለ ብር ጉብጉብ የሆነ የወርቅ ጠልሰም እናደርግልሻለን። ንጉሡ በማዕዱ ሳለ የኔ ናርዶስ መዓዛውን ሰጠ። ውዴ ለእኔ በጡቶቼ መካከል እንደሚያልፍ እንደ ተቋጠረ ከርቤ ነው። ውዴ ለእኔ በአይን ጋዴ ቦታ እንዳለ እንደ አበባ አቅፍ ነው። ወዳጄ ሆይ እነሆ ውብ ነሽ፣ እነሆ አንቺ ውብ ነሽ፣ አይኖችሽም እንደ እርግቦች ናቸው። ውዴ ሆይ እነሆ አንተ ውብ ነ፣ መልከ መልካምም ነ። አልጋችንም ለምለም ነው፣ የቤታችንም ሰረገላ የዝግባ ዛፍ ነው፣ የጣሪያችንም መዋቀሪያ የጥድ ዛፍ ነው። ምዕራፍ አንድ እዚህ ጋር ያበቃል። ምዕራፍ ሁለትን በሚቀጥለው አቀርብላችኋለሁ። እግዚአብሔር ከእናንተ ጋር ይሁን።